በኢትዮጵያ የክረምት ዝናብ ተጠቃሚ በሆኑ አንዳንድ አካባቢዎች መደበኛ ና ከመደበኛ በላይ ዝናብ እንደሚጥል የኢትዮጵያ ሜትሮሎጂ ኢንስቲትዩት አስታውቋል ኢንስቲትዩቱ በሀገሪቱ አንዳንድ አካባቢዎችም የጎርፍ ስጋት መኖሩን አሳስቧል እንግዳለን እንግዳችን የኢትዮጵያ ሜትሮሎጂ ኢንስቲትዩት ምክትል ዋና ዳይሬክተር ዶክተር አሳምነው ተሾመናቸው ተሾመ ናቸው ዶክተር እዚህ ይገኛሉ ከሳቸው ጋር ቆይታ እናደርጋለን እንግዲህ የሜትሮሎጂ ኢንስቲትዩት ምን አይነት ስራዎችን ይሰራል የሚሉትን መጀመሪያ መረጃዎችን እንመለከትና በቀጣይ ወራት ደግሞ ተጠባቂ የአየር ንብረት ትንቢያ መረጃዎች ምንን ያሳያሉ የሚለው እናያለን መጀመሪያ በጣም እናመሰግናለን ዶክተር ስለ ጊዜውት እስቲ መረጃውን እንመልከት እኔም አመሰግናለሁ መቅደላዊት እንግዲህ ሜትሮሎጂ ኢንስቲትዩት በመንግስት ባዋጅ ከተቋቋመ ጀምሮ ለሚሰጣቸው የአየር የተና የአየር ጠባይ ለውጥ አገልግሎቶች በርካታ የሚኒስትሮች ጣቢያዎችን በሀገር አቀፍ ደረጃ ሲያቋቁም ና እያቋቋመ ይገኛል ማለት ነው ስለዚህ ከተቋቋመ ጀምሮ በሀገር አቀፍ ደረጃ ወደ መቶ የሚደርሱ የተለያየ ደረጃ ያላቸውን የሚኒስትሮች ጣቢያዎች ተቋቁመዋል እንደዚሁም ደግሞ ከዘመናዊነት ወይም ከቴክኖሎጂን ከመጠቀም አኳያ በሀገር አቀፍ ደረጃ ወደ 300 የሚደርሱ አውቶማቲክ ጣቢያዎች በማቋቋም መረጃዎችን እየሰበሰብ ይገኛል ማለት ነው ስለዚህም ኢኒስቲቱ በየ ደቂቃው ከ300 ጣቢያዎች ላይ መረጃዎችን በመሰብሰብ ወደ መረጫ ቋት ይልካል ማለት ነው የ3 ጣቢያዎችበየ1 ደቂቃው እንደዚሁም ደግሞ በባህርዳር ሻራ ተቡሎ በሚጠራው አካባቢ አንድ የራዳር ጣቢያ አለ ከዚህ ራዳር እግ250 ኪሎሜትር ራዲዮስ ውስጥ የተለያዩ የአስጊ አየኑ ተክሰቶችን መረጃዎችን በመሰብሰብ በተለይም ለአባይ ተፋሰስ ላይ በሚኖረው ጽበታዊ ጎርፎችን ለመከታተል ይሄ ራዳር ተተክሎመረጃዎች እየተሰብሰቡ ይገኛሉ በተጨማሪም በሀገር አቀፍ ደረጃ እግ ሶስት ተጨማሪ ራዳሮችን በተክላላ በተለይም በእንዋሪ በደንቦያ ሶማሊያና በጎሬ መኮ በሚባሉ አካባቢዎች ሶስት ተጨማሪ ራዳሮችን በመትከል በቀጣዮች ሶስት ወራት ወደ ስራ ይገባሉ ማለት ነው እንግዲህ የአየር ሁኔታ መረጃዎች እንግዲህ የሚሰበሰቡት ከመሬት ውስጥ ከአንድ ሜትር ከ5ሳ እስከ አካባቢ አየር ውስጥ ከ ኪሎ ሜትር ነው ማለት ነው ስለዚህ ለዚህ የሚያገለግሉ ሶስት የከፍታ አየር መመዝገቢያ ጣቢያዎች የኢትዮጵያ ሜትሮሎጂ ኢንስቲትዩት በአዲስ አበባ በነገሌ ና በመቀሌ እነዚህ የከፍታ አየር መመዝገቢያዎችን በማቋቋም በየዕለቱ ወደ አካባቢ አየር ውስጥ እነዚህን ባሉኖችን በመልቀቅ በከባቢ አየር ውስጥ ከ ኪሎ ሜትር ድረስ ምን አይነት የአየ ሁኔታ አዝማሚ ያለው የሚለውን ነገር መረጃዎችን እየሰበሰበ የአጭር ጊዜ መካከለኛ ጊዜ የረጅም ጊዜ ትንቢያዎችን እየሰጠ ይገኛል ማለት ነው እንግዲህ የመቅደላዊት እንግዲህ ሀገራችን በጣም ሰፊ ሀገር ናት እነዚህ ቅድም የጠቀስኳቸው መቶ የሚደርሱ በሰውይል የሚሰበሰቡ 300 የሚደርሱ የአውቶማቲክ ጣቢያዎች እንግዲህ የሀገራችን ወካ አይደሉም ማለት ነው ስለዚህ ኢንስቲትዩቱ ይህንን ያለውን የመረጃ ክፍተት ለመሙላት በመሬት ላይ የሚሰበሰቡ የሜትሮሎጂ መረጃዎች ና ከሳተላይት መረጃዎችን አብሮ በማዳቀል በየአራት ኪሎ ሜትሩ የተዳቀለ መረጃዎችን በማደራጀት ለተለያዩ ተጠቃሚ አካላት ከ1981 ጀምሮ የዝናብ እና የሙቀት መረጃዎችን ለተለያዩ ተጠቃሚዎች እየሰጠ ይገኛል ማለት ነው እንግዲህ ከነዚህ መሰረተ ልማቶች ወይም ጣቢያዎች ከተከሉ በኋላ እንግዲህ ኢንስቲቱ የሚሰጣቸው የአጭር ጊዜ መካከለኛ ጊዜ የረጅም ጊዜ ትንቢያዎች አሉ ማለት ነው እንደሚታወቀው በሀገራችን ሶስቱ ወቅቶች አሉ እያንዳንዳቸው አራት ወራት ያላቸው ናቸው በጋ በልግና ክረምት የሚባሉ በተለይም እንግዲህ በክረምት 2015 ዓ ም የሚጠበቀውን የአየር ጠባይ አዝማሚያ የሚያሳድረውን ተጽዕኖ በምናይበት ጊዜ እያንዳንዱ ወቅት ከመጀመራቸው አንድ ወር ቀደም ተብሎ የተለያዩ ባለርሻ አካላት በተገኙበት በእያንዳንዱ ት የሚጠበቀው አየር ጠባያ ዝማሚያ ይፋ ይደረጋል ማለት ነው በዚያው አግባብም በዘንድሮ በክረምት 2015 ዓም የሚጠበቀው የአየር ጠባያ ዝማሚያ ባለፈው ግንቦቶር ላይ የተለያዩ ባረሻ አካላት በተገኙበት ይፋ ተደርጓል ማለት ነው እንግዲህ በትንቢያው መሰረት እንግዲህ እዚጋ እንደምንመለከተው በተለይም የሰዊ ምስራቅ ሀገራችን አካባቢዎች የደቡብ ትግራይ ዞኖች የምስራቅ አማራ ዞኖች የአፋር ክልል ምስራቅ ሀገራችን አካባቢዎች ላይ እነዚህ አካባቢዎች ላይ መደበኛ ና ከመደበኛ በታች የሆነ የዝናብ ሁኔታ እንደሚኖራቸው በአንጻሩ ደግሞ የምዕራብ አጋማሽ የሀገራችን አካባቢዎች የምዕራብ ትግራይ ዞኖች የምዕራብ አማራ ዞኖች የቤንሻንጉል ጉምዝ ና ኦሮሚያ ዞኖች የጋምቤላ ና የደቡብ ምራብ ኢትዮጵያ ክልል ዞኖች እነዚህ አካባቢዎች ደግሞ መደበኛ ከመደበኛ በላይ የሆነ የዝናብ ሁኔታ እንደሚኖራቸው እ የመካከለኛው ና የደቡብ ደጋማ የሀገራችን አካባቢዎች ላይ መደበኛ የሆነ የዝናብ ሁኔታ እንደሚኖራቸው ዩኒቲቱ ትንቢያ ሰጥቷል ማለት ነው ዶክተር ቆይታችን እዚህ ሆነን እንቀጥላለን እንግዲህ በመጪው ወራት የሚጠበቀው የአየር ትንቢያ ምን ይመስላል አመሰግናለሁ እንግዲህ አሁን ላይ እንግዲህ የክረምቶር የመጀመሪያው ወራት ላይ ያለ ነው ስለዚህ ስራዎቻችን እንደሚያሳዩት በተለይም ለክረምት ዝናብ መፈጠር አመች የሆኑ የአየር ሁኔታ ክሰቶች ከእለት ወደ እለት እየተጠናከሩ ና እየተስፋፉ እንደሚሄዱ ነው ማለት ነው በተለይም በምዕራብ አጋማሽ ና በደቡብ ምዕራብ የሀገራችን አካባቢዎች ላይ በብዙ ቦታቸቸው ላይ ከቅላል እስከ መካከለኛ መጠን ያለው ዝናብ እንደሚያገኙ በአንዳንድ ስራዎቻቸው ላይ ደግሞ እንደዚሁ ከባድ መጠን ያለው ዝናብ እንደሚያገኙ የትንቢያ መረጃዎቻችን የሚጠቁሙት ስለዚህ በአብዛኛው የክረምት ዝናብ ተቃይ በሆኑ የሀገራችን አካባቢዎች ላይ መደበኛ ና ከመደበኛ በላይ የሆነ የዝናብ ሁኔታ እንደሚኖራቸው ነው የአዛዊ የትንቢያ መረጃዎቻችን የሚጠቁሙት መልካም እንግዲህ የክረምቱ ዝናብ ለግብርና ውሃና ለጤና ዘርፍ ያለው ጠቀሜታ እንደሞ እንዴት እንገልጸዋለን እንግዲህ እንደሚታወቀው በክረምት እንግዲህ በተለይም ከአመታዊ ዝናብ መጠን ውስጥ ከ85 በመቶ የሚደርሰውን አመታዊ ዝናብ መጠን የሚሸፍን ነው ስለዚህ አብዛኛው የግብርና የስራ እንቅስቃሴ የሚከናወነው በዚህ በክረምት ወቅት ነው ማለት ነው ስለዚህ አሁን ላይ እየዘነበ ያለው ና በመጪዎቹ ወራትም የሚዘንበው የዝናብ ሁኔታ በተለይም ለግብርና የስራ እንቅስቃሴን የማሳ ዝግጅትን ከማከናወን አኳያ አዝለቶችን ከመዝራት አኳያ ምች ሁኔታን ይፈጥራል በተለይም ደግሞ በበልግ ወቅት የተዘሩ በረጅም ጊዜ የሚደርሱ ሰብሎች ለአዝለቶች የውሃ ፍላጎትን ከማሟላት አኳያም እንደዚሁ ምች ሁኔ ሁኔታን ይፈጥራል ማለት ነው በተጨማሪም በየውሃው ዘረፍ ላይ የሚለሆኑ ጠቂታ በምናይበት ጊዜ በሀገራችን እንደሚታወቁ በርካታ ወንዞች በርካታ ተፋሶች ና በርካታ መስኖ በመስኖ የሚከናወኑ በርካታ ስራዎች አሉ ማለት ነው ስለዚህ ለእነዚህ ለተፋሶች ና ለወንዞች እንግዲህ ምቹ የውሃ አቅርቦትን ከማሻሻል አኳያ ምቹ ሁኔታን ይፈጥረዋል በተለይም የሃይድሮ ፓወር የስራ እንቅስቃሴን ከማከናወኑ አኳያ የሚኖረው ዝራ እንግዲህ በውሃው ዘርፉ ላይ በርካታ ጠቀሜታዎች አሉት የኢትዮጵያ ሜትሮሎጂ ኢንስቲትዩት ምትክትል ዋና ዳይሬክተር ዶክተር አሳምነው ተሾመ እናመሰግናለን በጣም መልካም ምሽት